ታዎች እንኳን አደረሳችሁ እንኳን አደረሰን ለማለት ወዳለሁ እንደምታወቀው የጥር ወር ኢትዮጵያ በልዩ ልዩ ሁኔታዎች የምታገጥበት ወር ነው የገና በዓል ፍጹም ሰላማዊ ሆኖ መከበርን ተከትሎ በጥር ወር የከተራ የጥምቀት የቃና ዘገሊላ በዓላት በመላ ሀገሪቱ በደማቅ ሁኔታ በድምቀት የሚከበሩ ይሆናል ባለፉት ሁለት አመታት በኮቪድ ወረርሽኝና በጸጥታ ችግሮች የተነሳ እነዚህ በህብረ ብሔራዊ ቀለማት የሚታወቁ የአደባባይ በዓላት ከቱሪስት መስህብነት ርቆ መቆየታቸውም የሚታወስ ነው። የኮቪድ ወረርሽኝም ጋፕ ማለቱንና በአብዛኛው የሀገራችን አካባቢዎች የተፈጠሩ አንጻራዊ ሰላም በዓላቱ ይበልጥ ደምቆ እንዲከበሩ በሁላችንም ዘንድ ያው በጉጉት እየተጠበቀ ነው። በሁነቶቹ የሚታዩ ሃይማኖታዊ ሴቶቻችን ከመንፈሳዊ በዓልነታቸውን ባሻገር ለኢትዮጵያውያን የእርስ በርስ ማህበራዊ ግንኙነት ለቱሪዝም መስህብነት እና ኢትዮጵያንን ለዘመናት የቆየ ወይም የዘለቀ ውብ አብሮነት ፍቅርና ህብር ለዓለም ማህበረሰብ በማሳየት ረገድ ታላቅ ሚና ይኖራቸዋል ተብሎም ይጠበቃል። ዛሬ ብቻ በከተራለት በአዲስ አበባ 178 ታቦታት ከመቅደሳቸው ወጥቶ ጃን ሜዳን ጨምሮ በመላ አዲስ አበባ ወደ ተዘጋጁላቸው 77 የጥምቀት ባህር ማረፊያ ስፍራዎች ያቀናሉ። እነዚህ አካባቢዎች ለበዓሉ ምቹ ለማድረግ ከእምነቱ ተከታዮች ባሻገር የሁሉም እምነት ተከታዮች በድንቅ ኢትዮጵያዊ አብሮነትና መከባበር አካባቢዎቹን ሲያጸዱና ለበዓሉ ሲያዘጋጁ ቆይቷል። ለዚህም ከፍተኛ ምስጋና ይገባቸዋል። በተመሳሳይ ሁኔታ እንደ ጎንደር ባሉ አካባቢዎች ደግሞ በዓሉ በጣም በተለየና በደመቀ ሁኔታ የሚከበር ነው የሚሆነው። ከዚህም አልፎ በሁሉም የሀገሪቱ ጥጎች አካባቢዎች የከተራም የጥምቀት በዓልም ከዛሬ ጀምሮ ያው ይከበራሉ ተብሎ ይጠበቃል ማለት ነው። ከማይዳሰስ የዓለም ቅርሶች መካከል አንዱ የሆነው የጥምቀት በዓል አከባበር ሃይማኖታዊ ይዘቱንና ባህላዊ ሴቱን ሳይለቅ በመላ ሀገሪቱ እንዲከበር በሁሉም ክልሎችና ከተማ አስተዳደሮች የሚገኘው የጸጥታ መዋቅር እንዲሁም በፌደራል ደረጃም የጸጥታና የደህንነት የጋራ ግብረ ኃይል ከፍተኛ ዝግጅት ሲያደርግ ቆይቷል። ባሉ በድምቀት እንዲከበር ሲደረግ በነበረው ዝግጅት የሃይማኖት አባቶች ያካባቢ ወጣቶች የተለያዩ ተቋማትና መላው ህብረተሰብ ላደረጉት ከፍተኛ አስተዋጽኦ መንግስት ልባዊ ምስጋናውን ያቀርባል። በበዓሉ ከፍተኛ ቁጥር ያለው የማህበረሰብ ክፍል በአንድ ቦታ መሰብሰቡን እንደምጭ አጋጣሚ ተጠቅሞ ሰላምን ለማወክና ከበዓሉ ሃይማኖታዊ አስተምሮ ባፈነገጠ መልኩ የሚንቀሳቀሱ ኃይሎችን በማጋለጥ ሁሉም ዜጋ አላፊነቱን መወጣት ይኖርበታል። የዛሬው ከተራ እንዲሁም የነገውን የጥምቀት በዓላት በሰላምና በድምቀት ለማክበር ሁሉም ዜጎች በአላፊነት ስሜት አካባቢውን መጠበቅ ከጸጥታ ኃይሎች ጋር በመናበብ የሚሰጡ መመሪያዎችን በመተግበር እንዲሁም አጠራጣሪ ጉዳዮች ካጋጠሙ ለጸጥታ አካላት በመጠቆም በዓሉን በሰላምና በድምቀት እንዲያከብሩ መንግስት ለመላው ህዝብ ጥሪውን ያቀርባል። በመሆኑም በየደረጃው ሁሉም የጸጥታ ኃይሎቻችን በተሟላ ዝግጁነትና ብቃት ላይ የሚገኙ መሆኑን ህብረተሰቡ ተገንዝቦ ከጸጥታ አካላት ጋር እንደ ሁልጊዜውም አስፈላጊውን ትብብርና ድጋፍ እንዲያደርግ እንጠይቃለን። በዓሉ የመላ ሀገራችን በዓል በመሆኑ ከተለያዩ አካባቢዎችም ተሰባስቦ ሰዎች ስለሚመጡ እንግዶችን በደም መቀበል ያስፈልጋል። ከዛም አልፎ ደግሞ ልዩ ልዩ ቱሪስቶች ከተለያዩ ሀገሮች የሚመጡም ስለሚኖሩ የኢትዮጵያዊ እንግዳ አስተናጋጅነትን ባህልን እሴትን በማስረጽ እንግዶችን በአግባቡ መቀበል ይገባል እንላለን። የከተራና የጥምቀት በዓላት የህብረተሰቡ መሰባሰብንና መተፋፈግን የሚጋብዙ በመሆናቸውም ህብረተሰቡም ሆነ ልዩ ልዩ አገልግሎት ሰጪ ተቋማት የጤና ሚኒስትርና የህብረተሰብ ጤና ኢንስቲትዩት ያወጣቸውን መመሪያዎችና የሚሰጧቸውን ትምህርቶች ለጋራ ደህንነት ሲባል በጥብቅ ማክበር እንዳለባቸው በዚህ አጋጣሚ ማሳሰብ እንወዳለን።
ከዚህ ከበዓሉ ወጥተን ወደ ሰሜኑ በሰሜኑ የተጀመረውን የሰላም ሁኔታም ወደ ተመለከተው መረጃ ነው ማልፎ የሰሜኑን ጦርነት በሰላም የመፍትሄ አማራጭ ለመቋጨት መንግስት የጀመራቸውን ጥረቶች አሁንም አጠናክሮ ቀጥሏል። በጦርነቱ ጉዳት የደረሰባቸው የትግራይ ያማራና ያፋራ አብዛኞቹ አካባቢዎች ካለም አቀፍ ለጋሾች ጋር በመተባበር ያልተቋረጠ የሰብአዊ እርዳታ እንዲያገኙ የተደረገ ነው። የመሰረታዊ አገልግሎቶች በተለይም የጤና፣ የባንክ፣ የቴሌኮም፣ የማብራትና የንጹህዋ አቅርቦቶች አቅም በፈቀደ መጠን እነዚህ አገልግሎቶች ተቋርጦባቸው በነበሩ አካባቢዎች በከፍተኛ የጥገናና መልሶ ግንባታ ታጅቦ አገልግሎት እንዲያገኝ ህብረተሰቡ አገልግሎት እንዲያገኝ እየተደረገ ነው የሚገኘው። የአየር ትራንስፖርት አገልግሎት በመጀመሩም ተቋርጦ የነበረው የህዝብ ለህዝብና የማህበራዊ ግንኙነት ወደ መደበኛ አገልግሎት እንዲመለስ ተደርጓል። በብዙዎቹ አካባቢዎች የየብስ ትራንስፖርት አገልግሎትም ተጀምሯል። በተለይም በአክሱም፣ በአድዋ፣ በሽሬ አካባቢ እንዲሁም በአላማጣ ከፍተኛ ህዝቦችን ትስስር በሚያጠናክር መልኩ የየብስ ትራንስፖርት እንዲጀመር ተደርጓል። በሰሜኑ በጦርነት ጉዳት ለደረሰባቸው ወገኖች እስከ ጥር 8 2015 ዓ.ም ተመረደ ድረስ ባለው ወቅት ብቻ በመንግስት በኩል 15023 ሜትሪክ ቶን ምግብና ምግብ ነክ ቁሳቁስ፣ 113952 ሊትር ነዳጅ፣ 1.3 ቢሊዮን ብር ለስራ ማስፈጸሚያና ለአገልግሎት ድጋፍ የተደረገ ሲሆን በ29 የተለያዩ አጋር አካላትን ባሳተፈ መልኩ ደግሞ 149496.33 ሜትሪክ ቶን ምግብና ምግብ ነክ ያልሆኑ የእርዳታ ቁሳቁስ፣ 1562.76 ሜትሪክ ቶን መድኃኒት፣ 4154.94 ሜትሪክ ቶን አልሚ ምግብ በሰሜኑ ለጦርነት በተጎዱ አካባቢዎች ድጋፍ እንዲያገኙ ተደርጓል። በፕሪቶሪያው በናይሮቢ 1 እና 2 ስምምነት መሰረት አካባቢዎቹን ከውጥረትና ከግጭት ነጻ ለማድረግ እንዲሁም ሰላማዊ ሁኔታ በአካባቢው ለመፍጠር ሰፋፊ ስራዎች በመንግስት በኩል እየተከናወኑ ይገኛሉ። በህዋት በኩልም ታጣቂዎቹን ወደ አንድ አካባቢ የማሰባሰብ ከባድ መሳሪያዎችን አሰባስቦ ለማስረከብ የሚደረግ ጥረት በአውንታዊ መልኩ የሚታይ ነው። በትግራይ ያለው ህብረተሰብም ሁሉም አይነት መደበኛ እንቅስቃሴዎች እንዲጀመሩ፣ ያልተገደቡ እንቅስቃሴዎች እንዲኖሩ፣ ከኑሮ ውድነት ጋር የተያያዙ ችግሮች እንዲፈቱ፣ የንግድ ስርዓቱ እንዲሳለጡና አምራች ኢንዱስትሪዎች ወደ መደበኛ ስራ እንዲገቡ ፍላጎት እንዳለ መንግስት ይገነዘባል። እንደዚህ አይነት ፍላጎቶች እንዲስተካከሉ መንግስት ፍላጎት ብቻ ሳይሆን ከፍተኛ ጥረት እያደረገም ይገኛል። ይህ በአንድ ወገን ብቻ የሚሳካ ባለመሆኑ በሰላም ስምምነቶቹ መሰረት በሁሉም ወገን እግር የመሳቡ ጉዳይ በተመሳሳይ ፍጥነት መጠናከር አለበት ብሎ መንግስት ያምናል። ይህን ከግምት ውስጥ በማስገባት በመንግስት በኩል በሰላም ስምምነቱ ከተቀመጡ የድርጊት ግዜዎች 3-4 እርምጃዎችን ሸገር ያሉ ጥረቶችም እየተደረጉ ነው። ለዚህ አንዱ ማሳያ በትግራይ ክልል በመቀሌና በውቅሮ ከተማ የሚገኙ አምራች ኢንዱስትሪዎች ወደ ስራ ለማስገባት የሚረዳና ስለ አምራች ኢንዱስትሪዎቹ አጠቃላይ መረጃ የማሰባሰብ የመጀመሪያ ደረጃ ጥናት የሚያካሂድ ቡድን በኢንዱስትሪ ሚኒስቴር በኩል ተልኮ እንዲፈጽም ተደርጓል። የተፈጠረውን የሰላም ስምምነት መሰረት በማድረግ በክልሉ ያሉ ኢንዱስትሪዎች በምን ሁኔታ ላይ እንዳሉ፣ በቀላሉ ድጋፍና ጥገና ተደርጎላቸው ወደ ስራ የሚገቡት የትኞቹ እንደሆኑ፣ ኢንዱስትሪዎቹ የጉዳት መጠን ታውቆ በፍጥነት ወደ ማምረት ለማስገባት የሚያስችል የመጀመሪያ ደረጃ የጥናት እና ምልከታ ነው የተደረገው። በዚህም ላይ ተመስርቶ ከሚመለከታቸው ባለድርሻ አካላት ጋርም በጥናቶቹና በሪፖርቶቹ ላይ ውይይቶች ተደርጓል። የጥናቶቹና የውይይቶቹም መሰረታዊ ዓላማ የተፈጠረውን የሰላም ስምምነት ይበልጥ ለማጎልበት እንዲቻል በተለያዩ መንገዶች ጉዳት የደረሰባቸውን አምራች ኢንዱስትሪዎች በአስቸኳይ በአንዳንዶቹም በፍጥነት ተጠግኖ ወደ ምርት ተግባር እንዲገቡ፣ የስራ እድል እንዲፈጥሩ፣ ወደ መደበኛ አገልግሎት
كتاسبو كدمو انديغبو لما درق ياللمنو كزي اقوايا منغست اهونم انديهانة توچو مسل درقيتو چاتنا كرومي كتلمهونون بزي اقاتامي مغلس فلغالو يسلام سمنتو يتاسب لتنقبن علام اندياساكا يسمنتو اقاليهونو عندو وغن سلليلا وغن علو تايم الرجاوچن كما سراجت مكوتا باللبت يميلو دنقاقين نامره بتبك مكبرن داللبت منغست يامنال بمنغستنا منغست بميتاكم باچو ميدياوچ يهمر سكاوندرس بتبك ميكبر بچا سايون بيلتو كتتر نا كتتل يتدرق بمونو ينو يميبال ياغاتم چگر سكاون يلم بانسارو باندان ديهوا تمراروچ كسمنت بافنغت اقوان علوتاي يزت ياللاچو ملكتوچ سيتلالفو يتستوالا يگنيال انزي بفطنت متارم ينورباچوال لابنت ياهلم ياغوراباچ يكلل زتا كالاتن چفچاف يادرغو يمجلس بتگراي كللوس يتفصمو وانجلوچ هوات منم عينت اندليلبت هوات تاطايكوچ نصو ادرغو يمياقر بليلا ملكو دغمو يمنگست يزتا هايلوچن يميكونن ملكت عزل ጉዳዮች በተደጋጋሚ ሲተላለፉ የተስተዋለ ነው ይህ ከሰላም ስምምነቱ መርሆች ጋር የሚጋጭ እና ስምምነቱን በሙሉ ልብ ተግባራዊ ለማድረግ የተጀመሩ እንቅስቃሴዎች ላይ ጥላ እንዳያጠላ ከፍተኛ ጥንቃቄ ማድረግ ይገባል ጉዳዩም ለሚመለከታቸው የዋታ አማራሮች የማስተካከያ እርምጃ እንዲወስዱ በመንግስት በኩል የተገለጸላቸው በመሆኑ በቅርቡ እነዚህ ችግሮች ይስተካከላሉ ብለን እንጠብቃለን ወደ ሌሎች አካባቢ የሰላም እና የጸጥታ ሁኔታ ስንመጣ የመንግስት የጸጥታ እና የደህንነት አካላት ከጊዜ ወደ ጊዜ በቴክኖሎጂ የታገዘ የማድረቅ አቅማቸው መጠናከሩን ተከትሎ በአብዛኛው የሀገሪቱ አካባቢዎች የተረጋጋ አንጻራዊ ሰላማዊ ሁኔታ እየተፈጠረ ነው የሚገኘው በተለያዩ አካባቢዎች የሚገኙ ህገወጥ ታጣቂ ቡድኖች በመንግስት የቀረበላቸውን የሰላም አማራጮች አማራጮች ተጠቅሞ ከነተጥቃቸው እጃቸውን በመስጠት ወደ ሰላማዊ ኑሮ በመመለስ ላይ ይገኛሉ በተለይም በአማራና በቤኒሻንጉል ጉምዝ በአጎራባች ሀገር ሱዳን ጭምር የሚንቀሳቀሱ ቁጥራቸው ከፍ ያለ ህገወጥ ታጣቂዎች የቀረበላቸውን የሰላም አማራጭ ተጠቅሞ ሙሉ ትጥቃቸውን አስረክቦ ወደ ሰላማዊ ህይወት እየተመለሱ ነው የሚገኙት በክልሎችም ውስጥ በተለያዩ አካባቢዎች ሸፍቶ የነበሩ ትጥቃቸውን አስረክቦ ወደ ሰላማዊ ኑሮ በመመለስ ላይ ነው ይህ በጎ ጅምር አሁንም ተጠናክሮ መቀጠል አለበት መንግስት እነዚህን አበረታች ነገሮች ምቹ ሁኔታዎችንም እየፈጠረ ያጠናከረ የሚሄድ ነው የሚሆነው እነዚህ ለውጦችና በጎ ጅምሮች በአካባቢዎቹ የተሻለ የሰላም ድባብ እንዲፈጠር ያደረገ ነው የሚገኘው ለውጡ በህብረተሰቡ ቀጥተኛ ተሳትፎም ጭምር የመጣ በመሆኑ በአካባቢ ያለው ህብረተሰብ በእጅጉ ሊመሰገን ይገባል እነዚህን ጅምሮች በማጠናከር መሰረታዊ የህብረተሰብ ጥያቄ የሚፈቱ የልማትና የመልካም አስተዳደር ስራዎች ላይ መረባረብ ይገባል ክልሎቹም የተገኘውን የሰላም አያር በመጠቀም በሙሉ አቅማቸው ወደ ተማማቀ የበጋ የልማት ስራዎች በመግባት ላይ ነው የሚገኙት ይህንኑ ምቹ ሁኔታ በመጠቀም ባለፉት ሁለት ወራት በአማራ ክልል ብቻ ከ130 ሺህ ሄክታር በላይ በመስኖ የሚለማ የበጋ ስንዴ መሸፈን ተችሏል በርካታ የቆሙ አዳዲስ የልማት ፕሮጀክቶችም ወደ ስራ እየገቡ ነው የሚገኘው ይህንን አጠናክሮ መቀጠል ያስፈልጋል ማለት ነው በአንጻሩ ደግሞ ከሰላም ይልቅ ከግጭት ከብጥብጥና ሁከት የሚያተርፉ የጽንፈኛ ኃይሎች በተለያዩ አካባቢዎች ህዝባችንን እርስ በርስ እንዲጋጭ በህዝብና በአማራሩ መካከለ ጥርጣሬዎች ለመፍጠር ሲባል ዝለዚሁ አላማ ማስፈጸሚያ በየአካባቢው በፈጠራቸውና ባደረጃቸው ሚዲያዎች በአስተኛ ትርክት ላይ የተመሰረተ አፍራሽ ፕሮፓጋንዳ ያሰራጩ ይገኛሉ ጽንፈኝነትና የጽንፈኛ ኃይሎች የብሔር የሃይማኖትና አካባቢ ካባን ለመልበስ ጥረት ቢያደርጉም የትኛውንም ብሔር ሃይማኖትና አካባቢ አይወክሉም ጽንፈኝነት ከህግና ስርዓት ካሰራና ከማህበረሰብ ስነልቦና ውጪ ፍላጎትን በኃይልና በጉልበት እንዲሁም በሚዲያ ጋጋታና ጩኸት የማሳካት እኩይ ተግባር ነው ጽንፈኞች ራሳቸውን የሆነ አካል ተበቃ አድርጎ የሚያቀርቡ ቢሆንም በተጨባጭ ተግባርና በግብራቸው እነዚህን አካላት የማይወክሉ ናቸው ጽንፈኛ ኃይሎች እርስ በርስ ባላንጣ መስሎ ቢታዩም በአላማና በግብር አንድ ስለመሆናቸው ያለፉ ሳምንታት እንቅስቃሴያቸው
انكسكاسياتشونا اكوي درغيتاتشو بيتشا وابي ماسرجانو كلمدنا بتچباي تغوارن مندتايو بلوجيستكس بميدياننا بروباغاندا برقق املكو يميدغغفو አንዱ የሌላኛውን ተግባር በሚመግብ አቋን የተናበበ ጥቃትና ፕሮፓጋንዳ የሚሰሩ ናቸው። የተለያየ ጭምብል የቃየሩ የኔ የሚሉትን ሰው የገደሉ በሌላ ማህበረሰብ የተጠቃ በማስመሰል አንዱን ህዝብ በሌላኛው ላይ እንዲነሳ ለማድረግ ያለመ እኩይ ተግባር ይፈጽማሉ። እንዲሁም የሌላ ማህበረሰብ ተወላጆችን በመግደል የኔ ማህበረሰብ ተጠቃ ያሉ የሟች ማንነት ቀይሮ በሬሳ ይነግዳሉ። እንዲህ አይነቶቹ ከስብና ያፈነገጠ ርካሽ የፖለቲካ ሸቃጭነት ስር እንዳይሰድ ለማድረግ የሁሉንም ኢትዮጵያን ርብርብ ይጠይቃል። የጽንፈኛ ኃይሎች ዋና ዓላማ በተለያዩ አካባቢዎች ሁከትና በጥብጥ በመፍጠር በህዝብና በመንግስት መካከል ጥርጣሬን በማስፋት በህዝቦች መካከል ጸንቶ የቆየውን ማህበራዊ ትስስር ማዳከም በሂደቱ ግላዊና ቡድናዊ ፍላጎታቸውን ማሳካት ነው። ይህን ለማሳካት ሁሉንም አይነት ሁከት መፍጠር ሁሉንም አይነት ጥላቻ መዝራት ዋና መንገዳቸው ነው። ከዚህ ከፍ ያለ ስብናና ዓላማ የላቸውም። በዚህም የተነሳ ጽንፈኝነትና ጽንፈኞች የሁሉም የኢትዮጵያ ህዝቦች የጋራ ሳንካ ናቸው። በመሆኑም መላው ህዝባችን የተገኘውን አንጻራዊ ሰላም ይበልጥ እንዲጎለብት ስር እንዲሰድና የጀመረው የብልጽግና ጉዞ እንዲቀና መንግስት የጀመረውን ህግ የማስከበር ስራ እንደወትሮ ሁሉ መደገፍና ከማንኛውም የጽንፈኛ አፍራሽ ፕሮፓጋንዳ ራሱን መጠበቅ አለበት። ከዚህም ጋር በተያያዘ ባለፉት ቀናት ፌደራል መንግስትን ጨምሮ በሁሉም የሀገሪቱ አካባቢዎች ሰፋፊ አመራር መድረኮች ተፈጥሯል። በመድረኮቹም ህብረተሰቡና አመራሩ ተቀናይቶ ጽንፈኝነትን ለመታገል እንዲችሉ በየአካባቢያቸው ጸጥታና ሰላም በማስፈን የተጀመሩ የልማት ስራዎችን በማፋጠን የመልካም አስተዳደር ችግሮችን በመቅረፍ የህዝቡን ኑሮ በማሻሻል ወደ ተሟላ የመልካም አስተዳደር ርብርብ ውስጥ እንዲገቡ በአመራሩ ግልጽነትና መተማመን ተፈጥሯል። ሸኔን በተመለከተ የሸኔ ሽብር ቡድን በኦሮሚያና ጎራባች አካባቢዎች እንዳጠቃላይም እንደ ሀገር የፈጠረውን የሰላም ስጋት ያስከተለውን ማህበራዊና ኢኮኖሚያዊ ጉዳቶችና ስነ ልቦናዊ ስብራቶች ለመክታት መንግስት ሁሉንም ባለድርሻ አካላት ያሳተፈ የተቀናጀ እንቅስቃሴ ያደረገ ይገኛል። በክልሉ የሸኔ እንቅስቃሴ የታየባቸው አካባቢዎች ወደ ነበሩበት ማህበራዊ ኢኮኖሚያዊ እንቅስቃሴና ሰላማዊ ሁኔታ ለመመለስ የፌደራልና የኦሮሚያ ክልል የጸጥታ ኃይሎች አካተተ ግብረ ኃይል ተደራጅቶ ህብረተሰቡን ባሳተፈ መልኩ ሁሉንም አይነት አማራጮች ያካተተ ርምጃ እየተወሰደ ይገኛል። የሽብር ቡድኑ በሀገሪቱ የተለያዩ አካባቢዎች ህገወጥ ታጣቂዎችን በማሰማራትና በማቀናጀት ክልሎች ከሌሎች የስጋት ኃይሎች ጋር ጥምረት በመፍጠር በንጹሃን ዜጎች ህይወት ሀብትና ንብረት በመሰረተ ልማቶች ላይ የደቀነውን አደጋ ለመቀልበስ የተቀናጀ ርምጃ እየተወሰደ ይገኛል። ከዚህ በፊትም በተደጋጋሚ ጊዜ ሲደረጉ የነበሩ የፖለቲካና የሰላም አማራጮች የመጀመሪያ እርምጃ ተደርጎ በመንግስት በኩል ተወስዷል። ምክንያቱም መንግስት ምንጊዜም ችግሮችን በሰላማዊ አማራጭ ለመፍታት ቅድሚያ ይሰጣልና ነው። ከዚህ ቀደም ችግሮቹን በሰላማዊ አማራጭ ለመፍታት መንግስት ያደረገው ጥረት ያልተሳካው በዋንኛነት በሸኔ መሰረታዊ ችግር ምክንያት ነው። ሸኔ የሰላም ጥሪውን ተቀብሎ እኩይ እንቅስቃሴውን እንዲያቆምና የኦሮሞ ወጣት እልቂት ማብቂያ እንዲያገኝ መላው ህዝብ ግፊት ማድረግ አለበት። ሸኔ በኦሮሞ ህዝብ ስም የሚንቀሳቀስ ቢሆንም በዋንኛነት የሚያጠቃው የኦሮሞን ህዝብ ሲሆን የሚደገፈውና የሚመራው ደግሞ ኢትዮጵያን ማዳከም የሚፈልጉ የውስጥና የውጪ ኃይሎች ጭምር ነው። በመሆኑም የኦሮሞ ህዝብ መብትና ጥቅም መሰረት ያደረገ ምንም አይነት አላማ ወይንም ኮዝ የለውም። በህዝብ ግፊትና በለውጡ አመራር በስለት የተሳካው አገራዊ ለውጥ የፈጠረው ምቹ የፖለቲካ መዳር በሰላማዊ መንገድ ለሚንቀሳቀሱ ጤናማ የፖለቲካ ኃይሎች የተመቻቸው ሁኔታ በመፈጠሩ ምክንያት የትጥቅ ትግል ለማድረግ የሚያስገድድ አንዳችም ነባራዊና ህሊናዊ ሁኔታ አለ ተብሎ አይታሰብም። ከዚያ አኳያ መንግስት በየደረጃው ከሚገኙ አመራሮች ከህብረተሰቡ የተውጣጡ አካላትና በየቀበሌው ከህዝቡ ጋር በሰላም አማራጮች
ውይይቶችን እያደረገ ይገኛል። በተለያዩ ምክንያት ወደ ሽብር ቡድኑ የተቀላቀሉ ወጣቶች በሰላም ለመንግስት እጃቸውን ሰጥተው ታደሰው ወስደው ወደ ህብረተሰቡ እንዲቀላቀሉ የቅድሚያ ትኩረት ሰጥቶ መንግስት እየሰራ ይገኛል። በዚህም በርካታ ወጣቶች ወደ ሰላማዊ ኑሮ እየተመለሱ ይገኛሉ። ይህ ተጠናክሮም ይቀጥላል። እነዚህ ሁኔታዎች ባልተቻሉባቸው አካባቢዎች የሽብር ቡድኑ በንጹሃን ዜጎች ህይወትና ንብረት በመሰረተ ልማቶች ላይ የሚያደርሰውን ጉዳት እያስተጓጎለ ያለውን የህብረተሰብ ነጻ እንቅስቃሴ ለመክታት ሲባል መንግስት የኃይልም ረጃ በአንዳንድ አካባቢዎች እየወሰደ ይገኛል። በመሆኑም የቡድኑ ታጣቂዎች አባላት የሎጂስቲክ አቅራቢዎች ላይ እርምጃ ተወስዷል። በእነዚህ አካባቢዎች ከሸኔ ወረራ ነጻ በመሆን ዳግም መልሶ እንዲደራጁና መሰረታዊ አገልግሎቶችም እንዲያገኙ እየተደረገ ይገኛል። በመጨረሻም ለመላው የክርስትና እምነት ተከታዮች መልካም የከተራ የጥምቀትና የቃና ዘገሊላ በዓል በቀጣዮቹ ቀናት እንዲሆን እየተመኘው እናንተ ወደምታነሱት ጥያቄ አመራለሁ ማለት ነው። አመሰግናለሁ። ጥያቄ ካላችሁ እሺ። ያባይ አይ ኩቸው ለኢየሱስ